እንዴናችሁ? ሰላም ናችሁ ወይ? ዛሬ የጤና ኢኩፕመንት አሳያችኋለሁ። ይሄ እንደምታያችሁ ብሌድ ፕሬሸር ሜጀር የሚያደርግ ነው እና የ400 ሲሪስ ሆኖ እንግዲህ ምን ምን እንደሚያካትት እዚህ ያሳያል። እዚህ ስታዩት ምንድነው እዚህ ስትገዙ፣ ይሄን እንግዲህ ከዋልማርት ከአማዞን ወይም ከተለያየ ከሄልዝ ኩመንት ስቶር መግዛት ይችላላችሁ። እዚህ ውስጥ ያለው ነገሮችን አሳያችኋለሁ። ከዛ በኋላ ደግሞ እንዴት እንደምለካ የደም ግፊታችን እንዴት እንደምለካ አሳያችኋለሁ ማለት ነው። ስለዚህ ይህ ኢኩፕመንት ለእያንዳንዱ ሰው ያስፈልጋል። በጣም ጠቃሚ ነገር ስለሆነ ሁሉም ሰው ይህንን ኢኩፕመንት ቢገዛ፣ ስፔሻሊ የጤና ችግር ያለባቸው ሰዎች፣ የደም ግፊት ያለባቸው ሰዎች በቤት ገዝቶ መጠቀም ይችላል ማለት ነው። ይሄ ሲገዛ በ10 ዶላር ወይም በ400 ወይም በታክሲ ጋር 600 እስከ 1000 ድረስ በኢትዮጵያ ሊሸጥ ይችላል። ስለዚህ በውስጥ ያለው ነገር እስቲ መጀመሪያ እንመልከት። ይህንን እንደዚህ እንከፍታለን። ኦኬ፣ ስለዚህ ይህንን ከፈቱ በውስጡ አራት የባትሪ ድንጋይ ይታቻል። እዚህ ይህንን የአራት የባትሪ ድንጋይ አንድ ላይ ይልካሉ። ከዛ ይህንን እናወጣለን። ይሄ እዚህ ላይ ይህንን ስናወጣ፣ ኦኬ፣ ይሄ ማሽን የሚለካው ማሽን ነው ማለት ነው። እንግዲህ ደም ግፊታችን የሚለካው ማሽን ይሄ ነው። ከዛ ሌላ ምንድን ነው? ከጎን አንድ ላይ የተላከ ነገር ይሄ ነው። ይሄ ደግሞ እጅ ላይ እንዴት እንደሚታሰር ማኑዋል፣ ስቴፕ ዋን አለ፣ ስቴፕ ቱ አለ። ስለዚህ ስቴፕ ዋን ላይ ሲታሰር እጃችን እንደዚህ ዘርግተን ማስቀመጥ አለብን። ከዛ በኋላ ደግሞ እጃችን ላይ ይሄ ገመድ እንግዲህ በእጃችን እንደዚህ ዘርግተን ባስቀመጥ ነው ላይ መሰካት አለበት ማለት ነው። በዚህ በኩል መግባት አለበት። ያ ማለት እጃችን በዚህ መልክ በዚህ ልክ እንደዚህ መቀመጥ አለበት ማለት ነው። ምልክቱ እንደሚያሳይ በዚህ መልክ እናስራለን። ከዛ በኋላ ታይት የምናደርገው እንግዲህ ልክ አለ፣ ሁለት ጣት እንግዲህ ሁለት ጣት አስገብተን ቼክ በምናደርገው ልክ ነው የምናስገባው። ይሄንን እንዴት ነው የምንሰካው? ይሄንን እዚህ ላይ እንደዚህ እንሰካለን። ይታያችኋል፣ እዚህ ጋር መሰኪያ ቦታ አለ። ስለዚህ ይህን ከመሰካታችን በፊት ግን ከበስተጀርባ በኩል ባትሪ ማስገቢያ ቦታ አለ። ስለዚህ ይሄንን እንከፍታለን። ከዛ በኋላ ባትሪውን እንደ ፖዚቲቭ እና ኔጌቲቭ አቅጣጫው ጠብቀን እናስገባለን። ኦኬ፣ እናስገባለን። አራት ባትሪ ነው የሚቀበለው። ኦኬ፣ ከዛ ይህንን እናስገባለን። ከዛ ክዳኑን መልሰን እንከድናለን ማለት ነው። ኦኬ፣ ስለዚህ ፓወር ስታርት አላደረግንም። ፓወር ስታርት ለማድረግ መጀመሪያ ይሄንን እንሰካለን ማለት ነው። እዚህ ላይ ይሄንን እንሰካለን። ሰካውኝ ማለት ነው። ከዛ ፓወር ከዛ በኋላ አንስተን ይሄንን በግራ እጃችን ላይ በግራ እጅ ነው የሚታሰረው። ይሄ በቀኝ አይደለም፣ ሁሌ ማወቅ ያለብን ነገር በግራ እጅ ነው የሚታሰረው። ኦኬ፣ ከዛ በኋላ በውስጥ ሌላ ምን ኢኩፕመንት አለ? ለማንበብ ከፈለጋችሁ እዚህ ላይ ምንድን ነው ብሌድ ፕሬሸሩን የሚለካል። የመጀመሪያ ሳይስቶሊክ ይባላል፣ ሁለተኛ ደግሞ ዳይስቶሊክ ይባላል። ሶስተኛ ይሄ ማሽን የደም ግፊት ሳይሆን የልብ ምትም ጭምር ነው ማለት ነው የሚለካው። ስለዚህ እነዚህ እዚህ ላይ የሚታዩ ውጤቶች እንዴት እናውቃለን የሚለውን ፓርት ስናይ ከዚህ ማኑዋል እንዳነበብኩት ባጭር ቃል እናንተ ሲያስቀምጥ እንግዲህ ላሳያችሁ፣ ይሄን ይመስላል ማለት ነው። ኦኬ፣ ይሄ ብሌድ ፕሬሸር የመጀመሪያ ምንድነው ሳይስቶሊክ ይባላል። ሳይስቶሊክ የጤናማ ሰው ሳይስቶሊክ ልኩ ምንድን ነው? 120 ወይም ከ120 በታች መሆን አለበት ማለት ነው። ኦኬ፣ እንደምታያችሁ ከ120 በታች መሆን አለበት።
ኦኬ ደግሞ ዳያስቶሊክ መለኪያው ደግሞ ከ80 በታች መሆን አለበት ማለት ነው። ከዚህ በላይ ከሆነ ስቲል የብሌድ ፕሬሸር ላይ ችግር አለ ማለት ነው። ስለዚህ በጣም ሀይ የሚባለው ምንድን ነው? ከ120 እስከ 129 ሲሆን ሀይ ብሌድ ፕሬሸር አለ ማለት ነው። ደግሞ ዳያስቶሊክንም ስናይ ከ80 እስከ 89 ሲሆን በጣም ከፍተኛ ሁለቱ የዚህ የሁለቱን ሪዛልት ነው የሚያሳየው ማለት ነው። ከፍተኛ ስቴጅ ቱ እንግዲህ ሃይ ብለድ ፕሬሽር ሆኖ ስቴጅ ቱ አለ። ስቴጅ ቱ ከ140 እና ከዛ በላይ ሲሆን ስቴጅ ቱ ነው ማለት ነው። ይሄ በጣም ወረስት ኬዝ ነው የሚባለው። ይሄም ደግሞ ዳያስቶሊክ ስናይ እንድ ነው ከ90 በላይ ከሆነ ምንድን ነው የሚባለው? በጣም ከፍተኛ ነው ማለት ነው። ሁለተኛ ይሄ ማሽን የሚለካው ሄርት ሬት ነው ማለት ነው። ሄርት ሬት ይለካል። ስለዚህ ኖርማል ሄርት ሬት ስንት መሆን አለበት? የኖርማል ሄርት ሬት ልኩ 60 እስከ 100 ነው ማለት ነው። ከዛ በላይ ከሆነ ግን በዚህ ኢንተርቫል መሆን አለበት። ከዚህ በላይ ከሆነ ኖርማል አይደለም ማለት ነው። ስለዚህ በዚህ መልክ ባጭሩ የብለድ ፕሬሸር ሜጀር ማድረግ እንችላለን። ስለዚህ እንዴት ሜጀር እንደምናደርግ አሳያቸዋለሁ። ስለዚህ መጀመሪያ ይሄንን እንዳገኘን በዚህ መልክ እዚህ እናስቀምጣለን። ይሄንን ካስቀመጥን በኋላ ይታቸዋል። ይሄንን ካስቀመጥን በኋላ እጃችን ላይ ይሄንን እንከፍተና እዚህ ይሄንን ፓርት ወደ ግራ እጅ ኦኬ። ስለዚህ ስንለካ እዚህ ላይ ሶስት ነገር ያሳያል። እዚህ ሲዋይሲ አለ። ሲዋይሲ የምለውን ሳይስቶሊክ ብለን ቅድም ያልነው ዲአይኤ ማለት ደግሞ ምንድን ነው? ዳያስቶሊክ ነው። ፒዩኤል ማለት ሄርት ፓልስ ነው ማለት ነው። ሶስት ነገር ነው። ስለዚህ ስንቀመጥ ደረታችን ስር የደረታችንና እጃችን እኩል ስትሬት ላይ ቢሆን ይመረጣል። በትክክል ከተቀመጥን በኋላ እግራችን መጥለፍ የለብንም። ስለዚህ እንደዚህ እንደተቀመጥን ፓወር በተኑን ፕሬስ እናደርጋለን። አንገታችን ቀና አድርገን መቀመጥ አለብን። እና እየቆጠረ ነው። ኦኬ ስለዚህ ውጤቱ እንደሚያሳይ ሲስቶሊክ ምንድን ነው? ከ120 በታች መሆን አለበት ይላል። ከ120 በታች ነው፣ 116 ነው። ዳያስቶሊክ ደግሞ 77 ነው፣ ከ80 በታች መሆን አለበት ይላል። ኖርማል የሰው ልብ ምት ከ60 እስከ 100 ድረስ መሆን አለበት ይላል፣ 70 ነው። ስለዚህ እዚች ጋር እንደሚታያችሁ ምንድን ነው ግሪን ላይ ምልክት ያሳል ማለት ነው። ግሪን ላይ ምልክት ካሳየ የእናንተ ስቴት ጥሩ ነው ማለት ነው። ቀይ ወይም ቢጫ የሚያሳይ ከሆነ ደግሞ ሐኪም ቤት መሄድ ወይም ሌላ ለዚህ ለሄርት ፕሬየር የሚመከር ምክሮችን መቀበል አለብን ማለት ነው። ይህንን ይመስላል የቴክኖሎጂ ውጤት ነው። ስለዚህ የኤሌክትሮኒክስ ፓርት ስለሆነ ይመቻቸዋል፣ ትወዳላችሁ ብዬ አስባለሁ። ለጤና የሚያስፈልግ ኢኩመንት ስለሆነ ከዚህ ጋር የሚገናኝ ሌሎችንም ለእናንተ ለቃለሁ። ይህን ዩቱብ ቻናል ሰብስክራይብ በማድረግ ከዚህ በኋላ የሚለቀቁ ነገሮችን እንድትከታተሉ ላለው መልካም ቆይታ፣ መልካም ጊዜ።